የናፍጣና የቤንዚን መኪና ሞተሮች በመጀመሪያ ስንመለከታቸው ተመሳሳይ እንደሆኑ ልናስብ እንችላለን። ምክንያቱም ደግሞ ሁለቱም የኢንተርናል combustion engine ስላላቸው ነው ወይም ደግሞ የማቀጣጠል ሂደታቸው በሞተር የውስጠኛ ክፍልን ስለሚያካሂዱ ነው። ያ ማለት ኬሚካል ኢነርጂን ወደ ሜካኒካል ኢነርጂ መቀየር ማለት ነው። ሁለቱም የናፍጣም የቤንዚን ሞተሮች ተመሳሳይ የሞተር ክፍሎች ያላቸው ሲሆን በውስጣቸው ሲሊንደር ብሎክ፣ ክራንክሻፍት፣ ካምሻፍት፣ ቫልቭ፣ ፒስተን፣ ኮኔክቲንግ ሮድ ሁለቱም የሞተር ክፍሎች ላይ ይገኛሉ። ሁለቱም የሞተር አይነቶች ነዳጅን ወደ ሜካኒካል ኢነርጂ በተለያዩ የማቀጣጠል ሂደቶች ውስጥ በማለፍ ፓወር እንዲፈጠር ወይም ደግሞ የሞተር ጉልበት እንዲፈጠር ነው የሚያደርጉት። ዋነኛ ልዩነታቸው የማቀጣጠል ሂደትን የሚያደርጉበት መንገድ ነው። የቤንዚን ሞተር ስፓርክ ፕለግ ወይም ደግሞ ካንዴላን በመጠቀም combustion ወይም ደግሞ የማቀጣጠል ሂደት የሚያደርግ ሲሆን ስፓርክ ኢግኒሽን እንለዋለን። የናፍጣ ሞተር ደግሞ ወደ combustion chamber የሚገባውን የአየር መጠን በመግፋት እንዲታመቅ በማድረግ ከናፍጣ ጋር እንዲቀላቀል combustion ወይም ደግሞ የማቃጠል ሂደት እንዲፈጠር ስለሚያደርግ compression ignition እንለዋለን። የመኪና ሞተራችን የcombustion ሲስተም 4 ስትሮኮች አሉት ሲሆን የመጀመሪያው ኢንቴክ ስትሮክ፣ ከዛም compression ስትሮክ፣ ቀጥሎ ደግሞ የፓወር ወይም ደግሞ combustion ስትሮክ፣ በመጨረሻም ደግሞ ኤግዞስት ስትሮክ ናቸው። በመጀመሪያ የምናየው የሁለቱን ሞተሮች የcombustion ሲስተም አሰራር ነው ወይም ደግሞ የማቀጣጠል ሂደታቸውን እንዴት እንደሚያደርጉ ነው። የቤንዚን የመኪና ሞተር በውስጣቸው ስፓርክ ፕለግ ወይም ደግሞ ካንዴላን ያዙ ሲሆን የስፓርክ ፕለግ ዋነኛ ጥቅሙ በcombustion chamber ውስጥ ብልሽታን መፍጠር ነው። ያንን ለማድረግ ስፓርክ ፕለግ ቮልቴጅ ያስፈልጋል። ያን የሚያገኘው ከመኪናው የኢግኒሽን ሲስተም ነው። የአየርና የነዳጅ ውህዱ ወደ combustion chamber ሲገባ ካንዴላ ወይም ስፓርክ ፕለጉ ከኤሌክትሪካል ኢንሱሌተር ወደ ኤሌክትሪካል ኮንዳክተር ይቀየራቸዋል። ያ የሚሆነው ከሜን ኤሌክትሮድ ወደ ሳይድ ኤሌክትሮን ሽፍት ሲያደርጉ ነው። ይህ የኤሌክትሮን ፍሰት ደግሞ የካንዴላውን ወይም ደግሞ የስፓርክ ፕለጉን ሙቀት እንዲፈጠር ያደርጋል። ያ የተፈጠረው ሙቀት በዙሪያው ያለውን ነዳጅ ያቃጥልና በቀጣይ ደግሞ ወደ ሌሎች እንዲዛመቱ ያደርጋቸዋል። ይህ ሂደት ዲፍላግሬሽን ሲስተም ይባላል። ዲፍላግሬሽንን ባጭሩ ስናብራራው አንድ የኮምበስሽን አይነት ሲሆን የሚፈጠረው በሂት ትራንስፈር አማካኝነት ነው፣ ሙቀትን በማስተላለፍ ማለት ነው። ያ ደግሞ ከካንዴላ ወደ መጀመሪያው ፈርስት ሌየር ነዳጅ ከተቀጣጠለ በኋላ በሂት ትራንስፈር አማካኝነት ቀጥሎ ወደ ቀዝቃዛው ኮልድ ሌየር እንዲተላለፍ በማድረግ ዙሪያው ያለው ነዳጅ ሙሉ በሙሉ ተቃጥሎ እንዲያልቅ ያደርጋል። ስለዚህ የቤንዚን ሞተር የኮምበስሽን ሲስተም ወይም ደግሞ ነዳጅን የማቀጣጠል ሂደቱ አየርና ነዳጅ ውህድ ወደ combustion chamber ከገባ በኋላ በካንዴላው ወይም ደግሞ በስፓርክ ፕለግ አማካኝነት እንዲፈጠር ያደርጋል። የናፍጣ ሞተር ላይ የስፓርክ ፕለግ እንዲሁም ደግሞ ሌሎች የኢግኒሽን ሲስተም ክፍሎች ስለሌሉ እንደ ኢግኒሽን ኮይል የመሳሰሉት ስለማይኖሩ combustion የሚፈጠረው አየርን በከፍተኛ ሁኔታ እንዲታመቅ በማድረግ ነው። ከዛም በኋላ ከነዳጅ ጋር በመቀላቀል combustion እንዲፈጠር ያደርጋል። በናፍጣ ሞተር ላይ ወደ combustion chamber የገባውን አየር በከፍተኛ ሁኔታ ከቤንዚን ሞተር በበለጠ እንዲታመቅ ያደርጋል። ወደ combustion chamber የገባውን አየር በከፍተኛ መጠን መታመቁ በአየር ውስጥ ሙቀትን ይፈጥራል። ከዛም በኋላ ፒስተኑ ወደ ላይ ከፍ ብሎ ቶፕ TDC ላይ ሲደርስ ይበልጥኑ አየሩን እንዲታመቅ ያደርጋል። ያ ደግሞ ወደ combustion chamber የሚገባውን ነዳጅ ወይም ደግሞ ናፍጣውን በበቂ ሁኔታ እንዲቀጣጠል ያስችላል ማለት ነው። በሁለቱ ሞተሮች ላይ ያለው ልዩነት የመቀጣጠል ሂደት የሚያደርጉበት ሁኔታ ብቻ ሳይሆን ወይም ደግሞ የcombustion ሲስተማቸው ብቻ ሳይሆን የኢግኒሽን ታይሚንጋቸው ይለያያል። ያ ማለት ደግሞ ነዳጁ ወደ combustion chamber የሚገባበትን ጊዜ የተለያየ ነው። የቤንዚን ሞተር ላይ በኢንቴክ ስትሮክ ጊዜ ነዳጅ ወደ combustion chamber ከአየር ጋር ተቀላቅሎ እንዲገባ ያደርጋል። ይህ ደግሞ የተመጣጠነ የአየርና የነዳጅ ውህድ በcombustion chamber ውስጥ ከስፓርክ ፕለግ ከመቃጠሉ በፊት እንዲኖር ያስችላል። የናፍጣ ሞተር ላይ ነዳጅ ወደ combustion chamber የሚገባው ዘግይቶ ነው። ልክ የኮምፕሬሽን ስትሮክ ላይ ሲደርስ ነዳጁ ወደ combustion chamber ይገባል። ምክንያቱም ደግሞ ወደ combustion chamber ቀድሞ የገባው አየር ኮምፕረስ ተደርጎ በበቂ ሁኔታ ከሞቀ በኋላ ነዳጅን ለማቀጣጠል የሚችልበት ቴምፕሬቸር ላይ ሲደርስ የዛን ሰዓት ናፍጣ ወደ combustion chamber ይገባል። ሁለተኛ የምናየው የሁለቱን ሞተሮች የRPM ዲፈረንስ ወይም ደግሞ ልዩነታቸውን ነው።
የናፍጣ መኪና ከ4500 እስከ 5000 rpm ወይም revolution per minute ያለው ሲሆን የቤንዚን መኪና ደግሞ ከ6000 እስከ 9000 ድረስ rpmማቸው ከፍተኛ ነው። ስለዚህ የሚያሳየው የቤንዚን መኪና ከናፍጣ በተሻለ rpmማቸው ከፍተኛ መሆኑን ነው። የናፍጣ ሞተር rpmሙ ወይም revolution per minute ከቤንዚን ሞተር የሚያንስባቸው ሁለት ምክንያቶች ብናይ የመጀመሪያው የናፍጣ መኪኖች የውስጠኛ የሞተር ክፍሎቻቸው የተሰሩበት ማቴሪያል በጣም ጠንካራና ከበድ ያለ ነው። የውስጠኛ ክፍላቸው በጣም ጠንካራ የሚሆነው ከቤንዚን ሞተር በተለይም ከፍተኛ የፍንዳታ ወይም ደግሞ የኮምበስሽን ፕሬሸር በውስጣቸው ስላለ ነው። የሞተሩ የውስጠኛ ክፍሎች ደካማ ሆነው ቢሰሩ በከፍተኛ የኮምበስሽን ፕሬሸር ጊዜ በቀላሉ ይፈረካከሳሉ ወይም ደግሞ ሊሰባበሩም ይችላሉ። ይህንን መቋቋም እንዲችሉ የናፍጣ ሞተሮች በጣም ጠንካራና ከበድ ተደርገው ይሰራሉ። ስለዚህ የናፍጣ መኪና የሞተር ክፍሎች ክብደት ስላላቸው በቀላሉ ለማሽከርከር ስለሚያዳግቱና ስለሚያስቸግሩ የሞተሩን ማክሲመም rpm እንዳይደርስ ያግዱታል። ሁለተኛው ምክንያት ደግሞ በናፍጣ ሞተር ላይ የኢግኒሽን ታይሚንግ ወይም ደግሞ የመቀጣጠል ሂደትን ጊዜውን አይቆጣጠርም። በቤንዚን ሞተር ላይ ግን ስፓርክ ፕለግ ኢሲዩ እንዲሁም ደግሞ ኢግኒሽን ኮይል ያለው ስለሆነ ስፓርክ ፕለግ በተፈለገው ቦታ ላይ ብቻ በኮምፕሬሽን ጊዜ እንዲያቀጣጥል ያደርገዋል። ሶስተኛ ላይ የምናየው የሞተሮቹን ኢፊሺየንሲና ፓወር ወይም ደግሞ ጉልበቱ ምን እንደሚመስል ነው። ቤንዚን ሞተር ላይ ከፍተኛ revolution per minute ወይም ደግሞ rpm ያለ ሲሆን ሞተሩ በተስማሚ ሁኔታና ለሞተሩ የተሻለ ፍጥነትን በመስጠት ይሰራል። ይሁን እንጂ ከናፍጣ ሞተሮች አንፃር የነዳጅ አጠቃቀማቸው የበዛ ስለሆነ የቤንዚን ሞተሮች low fuel efficient ናቸው። የናፍጣ ሞተር ዝቅተኛ rpm ወይም ደግሞ revolution per minute ያላቸው ሲሆን ከቤንዚን ሞተር አንፃር የተሻለ የነዳጅ አጠቃቀምና የተሻለ ቶርክ አላቸው። በተለይም ደግሞ በዝቅተኛ rpm ሆነው ሞተሩ በሚሰራበት ጊዜ በዚህ ምክንያት የናፍጣ መኪኖች ለሄቪ ዲቲ ወይም ደግሞ ጫና ላለበት ስራዎች ተመራጭ ይሆናሉ። በተሻለ ሃይ የሆነ ቶርክና ሃይ የሆነ የኢንጂን ፓወር አውትፑት ስላላቸው ማለት ነው። አራተኛ ደግሞ የምናየው በሁለቱ ሞተሮች መካከል ያለውን የኮምፕሬሽን ሬሽዮ ልዩነት ነው። ሞተራችን ላይ ፒስተናችን ወደ ታች ወርዶ ቦታም TDC ላይ ሲደርስ ከጫፉ ጋር ርቀቱ ስለሚጨምር ላርጅ ሲሊንደር ቮሊዩም እንዲኖር ያደርጋል። ቀጥሎም ደግሞ ፒስተኑ ወደ ቶፕ TDC ወይም ወደ ጫፉ እየቀረበ ሲመጣ ርቀቱ ስለሚቀንስ ስሞል ሲሊንደር ቮሊዩም እንዲኖር ያደርጋል። የሁለቱ ቮሊዩሞች ልዩነት የስሞል ሲሊንደር ቮሊዩም እና የላርጅ ሲሊንደር ቮሊዩሙ የሞተራችንን የኮምፕሬሽን ሬሽዮን ይወስንልናል። የናፍጣ ሞተር ከቤንዚን በተሻለ ከፍተኛ የሆነ የኮምፕሬሽን ሬሽዮ አላቸው። ያ ደግሞ ከፍተኛ የኢንጂን ፓወር እንዲሁም ደግሞ የተሻለ የኢንጂን ኤፊሺየንሲ እንዲኖራቸው ያደርጋቸዋል። የቤንዚን ሞተር ላይ ኮምፕሬሽን ሬሽዮ ከናፍጣ ሞተር አንፃር ዝቅተኛ ነው። የቤንዚን ሞተር ላይ የከፍተኛ ኮምፕሬሽን ሬሽዮ የማይፈጠርበት ምክንያት ሞተሩ ኖክ ሊሚትድ ስለሆነ ነው። የቤንዚን ሞተር ላይ combustion ፕሮሰስ የሚፈጠረው በስፓርክ ፕለግ ወይም በካንዴሎ አማካኝነት ስለሆነ የአየርና የነዳጅ ውህዱን በኢግኒሽን አማካኝነት ሙሉ በሙሉ እንዲቀጣጠል ያደርጋል። ስለዚህ የቤንዚን ሞተር ላይ ኮምፕሬሽን ሬሽዮ ጨመረ ማለት በነዳጅና በአየር ውህዱ ላይ ጫናን ስለሚፈጥር ከስፓርክ ፕለጉ ውጪ ፍንዳታ እንዲፈጠር ወይም ደግሞ መቀጣጠል እንዲፈጠር ያደርጋል ማለት ነው። ያ ደግሞ ኢንጂን ኖክ እንዲፈጠር ምክንያት ይሆናል። በዚህ ምክንያት የቤንዚን ሞተሮች ከናፍጣ ያነሰ የኮምፕሬሽን ሬሽዮ አላቸው። የናፍጣ ሞተር ላይ ግን ከአየር ውጪ ሌላ ውህድ በከፍተኛ ኮምፕሬሽን ኮምፕረስ ስለማይደረግ የኢንጂን ኖክ ለናፍጣ ሞተር አሳሳቢ አይሆንም። አምስተኛው የምናየው ደግሞ ሞተሮቹ በኮልድ ስታርቲንግ ጊዜ ያላቸውን ባህሪ ነው። የቤንዚን ሞተሮች በቅዝቃዜ ሰዓት ሞተሩን በቶሎ ለማስነሳት አንቸገርም። የናፍጣ ሞተር ላይ ግን በቅዝቃዜ ጊዜ ሞተሩን ለማስነሳት አስቸጋሪ ነው የሚሆነው። ምክንያቱም ሞተሩ የሚፈልገውን የኮምፕሬሽን ሬሽዮ ለማግኘትና የናፍጣው ባህሪ የተለያየ ስለሆነ ነው። ስለዚህ ሞተሩ በተሻለ ሁኔታ ለማስነሳት እንድንችል የግዴታ ግሎ ፕለግ ያስፈልገናል። የግሎ ፕለግ ዋነኛ ጥቅሙ የኮምበስሽን ቻምበሩን ቀድሞ እንዲሞቅ ለማድረግ ነው።
ስድስተኛ ደግሞ ሞተሮቹ ያላቸው ቫይብሬሽን እና ድምጽ ነው። የናፍጣ መኪናዎች የተለመደ ሞተሩን ስናስነሳው የምንሰማው የሚንቃቃ ድምጽ አላቸው። እንዲሁም ደግሞ ልክ ሞተሩን ስናስነሳ የተለየ የመርገፍገፍ ባህሪ ወይም ደግሞ ቫይብሬት የማድረግ ባህሪ አላቸው። የቤንዚን ሞተሮች ላይ ግን ይህንን አናስተዋልም። smoothly without any vibration ከቫይብሬሽን ውጪና የተለየ ድምጽ ሳንሰማ ሞተሩ በተስማሚ ሁኔታ ተነስቶ መስራት ይችላል። የናፍጣ ሞተር ላይ ከፍተኛ የሆነ ቫይብሬሽን እና ያን ያልተለመደ ድምጽ የምንሰማበት ምክንያት የናፍጣ ሞተሮች ለከፍተኛ የኮምፕሬሽን ሬሽዮ እንዲሁም ደግሞ ከፍተኛ የሆነ combustion pressure በውስጣቸው ስላለ ነው። ሰባተኛው ደግሞ ዱራቢሊቲያቸው ነው ወይም ደግሞ ለረጅም ጊዜ የማገልገል ሁኔታቸው። የናፍጣ ሞተሮች ውስጣዊ አሰራራቸው ከበድ ያለ ማቴሪያልን ስለሚጠቀሙና ጠንካራም ስለሚሆኑ እንዲሁም ደግሞ በሎው አርፒኤም ሁሌም ስለሚሰሩ ለረጅም ጊዜ ማገልገል ይችላሉ ከቤንዚን ሞተሮች አንፃር። የመጨረሻው ደግሞ ሁለቱ ሞተሮች የሚጠቀሙት ነዳጅ ነው። የቤንዚን ሞተር የሚጠቀመው ቤንዚንን እንደ ነዳጅ ይወስዳል። የናፍጣ ሞተር ደግሞ ናፍጣን እንደ ነዳጅ ይጠቀማል ማለት ነው። የናፍጣና የቤንዚን ሞተር ኢንተርናሊ አሰራራቸው ተመሳሳይ ቢሆንም ከሚጠቀሙት የነዳጅ አይነት፣ የኢግኒሽን ሲስተማቸው፣ የማቀጣጠል ሂደታቸው እንዲሁም ያላቸው የኮምፕሬሽን ሬሽዮ ኢፊሺየንሲ እንዲሁም ሞተሩ የሚነሳበት መንገድ እንዲሁም ለረጅም ጊዜ የማገልገል ሁኔታቸውን አይተን ልዩነት እንዳላቸው እንረዳለን። ሁለቱንም ሞተሮች የየራሳቸው የሆነ ጥቅም ያላቸው ሲሆን ለአገልግሎት ስንመርጣቸው የሞተራቸውን ኢፊሺየንሲ እንዲሁም ያላቸውን የፓወር ሁኔታ አንጻራዊ አድርገን ነው። እንግዲህ የዛሬው መረጃችን ይህንን ይመስል ነበር። ጠቃሚ መረጃዎችን ለማግኘት ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በዛሬው ፕሮግራማችን ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ቸር ይቆዩ።